ሰላም ጤና አይስጥልን ደጀኔ ጉተማኔኝ ዕለታዊ ዜና ይዘን ቀርበናል ከኦሮሚያ ሚዲያ ኔትወርክ የኢትዮ ቴሌኮምን ዜና በማስቀደም እንጀምራለን የኢትዮ ቴሌኮም የቴሌቪዥን የሬዲዮእና የፕሮግራሞች ማስታወቂያ ጊዢ የሀገሪቷንም ሆነ የድርጅቱን የግዢ ስርዓት ያልተከተለና በሞስና የተሞላ መሆኑን የቴሌኮም ውስጥ አዋቂ ምንጮች ለኦኤምን የላኩት መረጃ አጋለጠ ድርጅቱ የቴሌቪዥን የሬዲዮ ማስታወቂያዎችን ጨምሮ ሌሎች ፕሮግራሞችን ያለምንም ጨረታ ለተወሰኑ የሚዲያ ተቋማት ብቻ እንደምሰጥነው ነው መረጃው ያመላከተው በሌላ በኩል ደግሞ ለኢትዮ ቴሌኮም ዋና ስራ አስፈጻሚ ለአንድ ዝግጅት የሚወጣው የልብስና የመዋቢያ ቁሳቁሶች ዋጋ ከአንድ መቶ ሺህ ብር በላይ እንደሚሆንም ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክቷል ለተለያዩ ዝግጅቶችና ሆቴሎች የምቀርቡ አቅርቦቶችም ውድና ቅንጡ መሆናቸውን ለመረዳት ተችሏል ከደረሰን መረጃ ለኦኤምን ሾልኮ የደረሰውን መረጃ ጫልቱ ተፈው እንደምከተለው አጠናቅራለች በሀገሪቱ ስመጥር ከሆኑት ግዙፍ ተቋማት መካከል ኢትዮ ቴሌኮም አንዱና ዋነኛው ነው ታዲያ የድርጅት ከቅርብ ጊዜ ወዲህ ስሙ በብልሹ አሰራርና ሙስና እየተነሳ ነው የድርጅቱ ውስጥ አዋቂዎች ለኦኤምን የላኩት ሰነድ ድርጅቱ በአንድ ብሔር ተወላጆች የበላይነት ከላይ እስከታች ከመያዙን በላይ በየጊዜው የሚሰሩት የኢትዮ ቴሌኮም እና። የሬዲዮ ፕሮግራሞችና ማስታወቂያዎች ግዢ የሀገሪቱንም ሆነ የድርጅቱን የግዢ ስርዓት ያልተከትለና በሙስና የተሞላ መሆኑን አረጋግጧል በህጉ መሰረት ማንኛውም የመንግስት ተቋማት የግዢ ሂደት የሀገሪቱን የግዢ መመሪያ የመከተል ግዴታ እንዳለበት የሚጠቁመው ይህ ሰነድ ኢትዮ ቴሌኮም ከዚህ በተቃራኒ የቴሌቪዥን የሬዲዮና የተለያዩ ፕሮግራሞች ማስታወቂያ ግዢ የሚያከናውነው በዋና ስራ አስፈጻሚ በግዢ ሀላፊዎች መምሪያ ብቻ መሆኑን አስረድተዋል ግዢዎቹ የሚፈጸሙትም በአገልግሎት ሰጪ ድርጅቶች አቅም ላይ ተመስርቶ ሳይሆን የድርጅቶቹ ባለቤቶች ብሔርና ማንነት እንዲሁም ፖለቲካዊ አመለካከት ታይቶ ለሙስና ምቹ አመለካከት ያላቸው ብቻ ተለይተው ያላንዳች ጨረታ ስራው እንደሚሰጣቸውም ተጠቅሰዋል ለብሔር ብሔረሰቦች ጥላቻ አድሏዊ አመለካከቶች ያሏቸውና አሮጌውን ንጉሳዊ ስርዓት የሚናፍቁ እንደ አባይ ቲቪ ሀገሬ ቲቪ ኢሳት ቲቪ አስራት ቲቪ አሃዱ ቲቪ አህዱ ኤፍምን ጨምሮ ሌሎች የቴሌቪዥን ጣቢያዎችና ኤፍሞች የዚህ ድል ተጠቃሚ የሆኑ ተቋማት መሆናቸውን ውስጥ አዋቂዎች ለኦምን አስረድተዋል ይህም የሆነበት ምክንያት እነዚህን ተቋማት በእጃ በገንዘብ ለማጠናከር መሆኑን ገልጸዋል ድርጅቱ ለእነዚህ ተቋማት ያለምንም ጨረታና መስፈርት የቴሌቪዥንና የሬዲዮ ፕሮግራሞች ማስታወቂያ ጊዜ መፈጸሙን የሚጠቁሙት ውስጥ አዋቂዎቹ አድላዊነትና ሙስና ኢትዮ ቤቱ ካደረገ ሰነባብቷል ብሏል ከዚህም በተጨማሪ ተጽዕኖ መፍጠር የሚችሉ ታዋቂ ግለሰቦች ፖለቲካዊ አመለካከትን ማዕከል ባደረገ መንገድ ያለምንም መስፈርትና ጨረታ ለማስታወቂያ ስራ የተከፈለ በማስመሰል ከፍተኛ ክፍያ እንደሚከፈላቸው ከኢትዮ ቴሌኮም ውስጥ አዋቂዎች የደረሰን ሰነድ ያመላክታል ለአብነትም ሰለሞን ቴክቶክ ከኢትዮ ቴሌኮም ዋና ስራ አስፈጻሚ ጋር ካደረገው ቃለመጥይቅ ላይ አጫጭር ቪዲዮዎችና ምስሎችን ለማስታወቂያ ስራ መጠቀሙ ብቻ በአንድ ጊዜ ከ20 ሚሊዮን ብር በላይ ክፍያ እንዲፈጸም መደረጉን መረጃው ጠቁሟል አሁን ባለው አሰራር ድርጅቱ ቢያንስ በወር ሁለት ጊዜ የተለያዩ ዝግጅቶችን የሚያደርግ ሲሆን በፕሮግራም አቅርቦት ላይ የተሰማሩ ኩባንያዎች ከአንድ ብሄር ብቻ የተወከሉና አንድ አይነት ፖለቲካዊ አመለካከቶች ያሏቸው የሬዲዮ የቴሌቪዥን ድርጅቶች ናቸው ይህም የሚሆነው በኢትዮ ቴሌኮም ዋና ስራ አስፈጻሚ ና የማስታወቂያ ክፍል ሀላፊዎች ፍላጎት መሆኑን መረጃው አሳይቷል በሌላ በኩል ለአንድ ዝግጅት ለዋና ስራ አስፈጻሚዋ የሚወጣው የልብስና የመዋቢያ ቁሳቁሶች ዋጋ ከ120 ብር በላይ እንደሚሆን ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክታል የሙሉ ልብስ አልባሳት ግዢው ከሳራ ዲዛይን እንደሚፈጸም የተገለጸ ሲሆን ዲዛይነሯ ከዋና ስራ አስፈጻሚዋ ጋር የግል እንዳላት ተገልጿል ግንኙነታቸውም የጋራ ጥቅምን ማዕከል ያደረገ አጋርነት ነው ተብሏል አብዛኛዎቹ የቴሌቪዥንና የሬዲዮ ማስታወቂያዎችና ፕሮግራሞች ድርጅቱና የድርጅቱን ምርቶች ከማስተዋወቅ ይልቅ የአፈጻ የአጽም ጉድለቶችን በሚዲያ ጩኸት ለመደበቅ የሚሰሩ መሆናቸውንም ሾልኮ ከድርጅቱ ውስጥ አዋቂዎች የደረሰን መረጃ አመላክታል ከዚህም በተጨማሪ የሆቴል ክራይ የመድረክ ስራ ልዩ ልዩ ስጦታዎችና ለተለያዩ ዝግጅቶች የሚፈለጉ እቃዎች በሙሉ ለውስንና የሙስና ሰንሰለት ውስጥ ላሉ አቅራቢዎች በጣም ውድ በሆነ ዋጋ ያለምንም ጨረታ እንደሚሰጡም የድርጅቱ ሰነዶች አመላክተዋል ለተለያዩ ዝግጅቶች የሚመረጡ ሆቴሎችና አቅርቦቶችም ውድና ቅንጡ መሆናቸውን ለመረዳት ተችሏል ከደረሰ መረጃ ይህም የሀገር ሀብት የሆነውን ድርጅት ለከፍተኛ ወጪና ብክነት እንዳጋለጠውም ተገልጿል ውድ ተመልካቾቻችን ከኢትዮ ቴሌኮም እና ከሌሎች መንግስታዊ ከሆኑ ድርጅቶች ሾልኮ የምደርሱንን ውስጣዊ መረጃዎችን ማቅረባችንን የምንቀጥል ሲሆን በቅርቡ የኢትዮ ጅቡቲ ባቡር መንገድና የአፋር ጫው ምርትን በተመለከተ እጃችን የገቡትን መረጃዎች በቅደም ተከተል ወደ እናንተው እንደምናደርስ ከወዲሁ እንገልጻለን አንድ እስራኤላዊ በጎንደር መታገቱን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ በዜግነት እስራኤላዊ የሆነ አንድ ግለሰብ በሰሜን ኢትዮጵያ በአማራ ክልል በጎንደር ታግቶብኛል ስል የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል እስራኤላዊው የታገተው ማስለቀቂያ ገንዘብ በፈለጉ ኃይሎች መሆኑም ተጠቁሟል ታጋቹን እስራኤላዊ ለማስለቀቅ ዲፕሎማቶች ከአካባቢው የጸጥታ ኃይሎች ከኢንተርፖል ጋር በመቀናጀት እየሰሩ እንደሚገኙ መስሪያ ቤቱ ገልጿል ታጋቹ እስራኤላዊ በሰባዎቹ የእድሜ ክልል ውስጥ የሚገኝ መሆኑ የተገለጸ ሲሆን ወደ ጎንደር ያቀናው ከቀናት በፊት መሆኑንም አስታውቋል ኢንተርፖል እና የአካባቢው የጸጥታ ኃይሎች ከአጋቾቹ ጋር ግንኙነት ለማድረግ መሞከራቸውን እና በወቅቱም ማስለቀቂያ ገንዘብ መጠየቃቸውን ዘገባዎች ጠቁመዋል ለማስለቀቅ የተጠየቀው ገንዘብ በመጀመሪያ በሚሊዮኖች እንደነበር እና ቆየት ብሎም በተደረገ ውይይት ወደ ሺዎች መውረዱን የእስራኤል መገናኛ ብዙሀን ዘገባዎች ያመላክታል ታጋቹ እስራኤላዊ በድምፅ ለቤተሰቦቹ በላከው መልእክት እርዱኝ በጫካ መሃል እገኛለው ዝናብ እየዘነበብኝ ነው እሁድ ለት መምጣት ነበረብኝ ግን መቆየት አይቀርም ልጆቼ እርዱኝ አሁን ያለውበት ሁኔታ ለጠላቶችም አልመኘውም ማለታቸው ተሰምቷል በአማራ ክልል በተለይ ከክልሉ ውጭ የመጡትን ግለሰቦች ማገትና ከፍተኛ ገንዘብ መጠየቅና መቀበል እየተለመደ መምጣቱ ይታወቃል የኦሮሞ ፌደራላዊ ኮንግረስ ኦፌኮ አርሶደሩ ለማዳበሪያ እጥረት የተጋለጠው በመንግስት ቸልተኝነት መሆኑን አስታወቀም በሀገሪቷ ያለው አርሶደር ሙሉ በሙሉ ልባል በሚያስችል ደረጃ ለማዳበሪያ እጥረት መጋለጡን ተከትሎ ኦፌኮ በጉዳዩ ላይ መግለጫ ያወጣ ሲሆን አርሶአደሩን ላጋጠመው የማዳበሪያ እጥረት መንግስትን ተችቷል መንግስት ከዓለም ገበያ ማዳበሪያ ገዝቶ ለአርሶአደሩ ማቅረብ አለመቻሉ የመንግስት ድክመት መሆኑን ኦፌኮ አስረድቷል ወደ ሀገር ውስጥ የገባው ማዳበሪያም ቢሆን ለግል ጥቅማቸው በምሯሯጡ የመንግስት አካላት እጅ መውደቁን ተከትሎ አርሶአደሩ ባዶ እጁን መቅረቱን የጠቆመው ኦፌኮ አንዳንድ አርሶ ማዳበሪያን በውድ ዋጋ ለመግዛት መገደራቸውንም አክሏል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አርሶ ማዳበሪያ የምጠቀምበት ጊዜ እያለፈ መሆኑን ገልጾ ማዳበሪያ ወደ ሀገር ውስጥ ለማስገባት ታቅዶ እየተሰራ ነው ተብሎ በመንግስት ሀላፊዎች ይፋ ከተደረገው ውስጥ ግማሽ ሻክል እንኳን ወደ ሀገር ቤት አልገባም ብለዋል አርሶ አደሩ ማዳበሪያ የምጠቀምበት ጊዜ እያለፈ መሆኑንም ገልጸዋል የትግራይ ኦርቶዶክስ ተዋህዶ ቤተክርስቲያን የወሰደችው አቋም የምደገፍና ትክክለኛ መርህ ላይ የቆመ መሆኑን በትግራይ ክልል የሚገኙ የእምነቱ ተከታዮች ገለጹ ብፁህ አቡነ ማትያስን እናከብራለን ያሉት ምእመናኑ ያ ማለት ግን በእሳቸው ጫና ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንገዛለን ማለት አይደለም ብለዋል ጫልቶ በትግራይ የሚገኙ የኦርቶዶክስ ተዋህዶ ምዕመናን በሰሜን ኢትዮጵያው ጦርነት ወቅት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች የያዙት አቋም አሳፋሪ ነው ብለዋል በቤተ ሴት ሴትና ከሃይማኖታዊ መርህ ባፈነገጠ መልኩ ጦርነትን ቀስቅሰዋል ነው ያሉት የሃይማኖት አባቶቹ አንድ ህዝብ እንዲያልቅ በመፈለግ ጦርነት ደግፈው መቆማቸው በምንም መመዘኛ ተቀባይነት እንደሌለው ተናግረዋል በጦርነቱ አንድ ሚሊዮን የሚገመት ሰው አልቋል ሺዎች ደግሞ በግፍ ተፈናቅለው ለረሃብና እርዛት ተዳርገዋል ያሉት አስተያየት ሰጪዎች ሴቶች ላይ የደረሰው ጾታዊ ጥቃትም አስከፊ እንደሆነ ገልጸዋል በዚህ ሁሉ ግፍ ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ አባቶች በአንድም በሌላም በኩል መሳተፋቸውን የሚገልጹት የትግራይ ምእመናን የቤተ አባቶች ጦርነት ከመቀስቀስ በተጨማሪ ቤተ ክርስቲያኗም በይፋ ጦርነቱን መቃወምና በንጹዋን ላይ የደረሰውን ግፍ ለማውገዝ ፍላጎት አላሳየችም ብለዋል ታሪክ ሁሉንም መዝግቧል ነው ያሉት ለትግራይ ኦርቶዶክስ ተዋህዶ ቤተ ክርስቲያን መመስረት ገፊ ምክንያቶች እንዳሉ ጠቅሰው የትግራይ የሃይማኖቱ አባቶች መርህ ላይ ቆመው የጀመሩትን መንገድ በርትተው ሊቀጥሉበት ይገባል ብለዋል ብፁ አቡነ ማቲያስን እናከብራለን ያሉት ምእመናኑ ነው ያ ማለት ግን በሳቸው ጫና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንገዛለን ማለት አይደለም ብለዋል እንግዲህ ውድ አድማጮቻችንና ተመልካቾቻችን እለታዊ ዜና በዚያው አበቃ መልካም ቆይታ